አሁን እንግዲህ ክብራትና ክብራን እንደምታዩት ሱፓ ሃይኪንግ እየወጣን ያለነው የሱፓ ተራራ መናፈሻ እጅግ በጣም ውብ ነው። በዚህ ወቅት ትንሽ ነው ውሃው፣ በዚህኛው ግን ብዙ ሲንጮሮጮር ተሰማላችሁ። በእውነት በጣም የሚገርም ነው። ይሄ ደግሞ በሎካል ኢኩፕመንትስ የተሰራ ብሪጅ ነው። ኢትስ አ ቢግ ብሪጅ አዝ ዩ ሲ ሄቪ ሎድድ ብሪጅ ነው። በጣም ጽብ ድንቅ የሆነ መልክዓ ምድር ነው። እጅግ በጣም ጥቅጥቅ ያለ ጫካ ደን ውስጥ ነው እየሄድን ያለ ነው። ዚስ ኢዝ ትሮፒካል ሬን ፎረስት ኦፍ ኢትዮጵያ ኢን ዘ ሱፓ ማውንቴንስ ሱፓ ፎረስት። አዎ ሀገራችሁን ጎብኙ በያላችሁበት። ይሄ ድል እንዳመልጣችሁ።